small, who am I, who am I for Skadus, Ahadu Amlak, Amin. Udita Maratachuna, Itodachu, Itan Sayu, Mushruch, Etipia Lambram Betasavuch, Abatuchi, Natuchi, Wendam Natuchi, Demon Son of Betachu, Yalasrachin and Nayalasatkachin, Kanat Atachin, Yodadin, Lurixiavir, Zarim Zoterim, Samu. ለዘላለም የተመሰገነ ይሁን አጥያት ከበዛበት መልካም መግባር ከጠፋበት ዓለም ምራ ያስማረችን ያስራት ልጆቹ አድርጋ የመረጠችን የሰበሰበችን እመቤታችን ቅድስት ድንግል ማርያም ስሟ ይክበር ይመስገን በተሰጣችሁ ቃል ኪዳን ያጸናችሁንና የጠበቃችሁን ቅዱሳን መላእክት ጻድቃን ሰማዕታት አባቶቻችንና እናቶቻችን ስማችሁ ይክበር ይመስገን ለኔ ባጥያት ለረከስኩት ዝግባለም ማለባለው መናምንቴ እግዚአብሔር አምላካችን የገለጸልኝ ምስጢር ላካፍላችሁ ወደድኩ በ2003 ዓመተ ምህረት ነው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ውጤት ተቀበልኩበት ሰሞን ከአንደኛ እስከ 12ኛ ክፍል ስማር የደረጃ ተማሪ ነበርኩ የዩኒቨርሲቲ መግቢያ ፈተና ውጤት ግን ለጊዜው ሊሆንልኝ አልቻለም 3 ነጥቦች ጎሎኛል ጂክስሜት የተጎርቶ ለአምስት ቀናት ፈረዘግቼ በዝምታ ውስጥ እያለቀስኩኝ ተቀመጥኩኝ በአምስተኛው ቀን በተኛሁበት እንዲህ አይነት ህልም አየሁኝ ሰዓቱ በመሸት ይመስለኛል በመንገድ ላይ እየሄድኩኝ አንድ እብድ የፈላ ውሃ በመያዝ በእኔ ላይ ሊደፋ ወደ እኔ ይሮጣል በሌላ በኩል ደግሞ ያበደ ውሻ ሊነክሰኝ ወደ እኔ ይሮጣል በፊት ለፊት በኩል የተበላሸ መኪና ፍሬም የተበጠሰበት መንገዱን በመጣስ ሊገጨኝ ሲል እነዚህ ሶስቱን ነገሮች ለማምለጥ ከቤታችን በስተምስራቅ አቅጣጫ ስሮጥ ፀሐይ ወጣ ስብስብ ብሎ በተኙ በጎች ላይ ብቻ ክብ ሰርታ ታሞቃቸዋለች እኔም እዚህ ቦታ ላይ ለመድረስ በፍጥነት ስሮጥ አንድ ሰው ፈረስ እየጋለበ ጦር በመያዝ ከፈረሱ ላይ ወርውሮ ሊወጋኝ ሲል ከየት እንደተከሰተች ከየት እንደመጣች ሳላውቅ ነጭ ብርሃናማ ልብስ የተጎናጸፈች ውበቷን በአንደበቴ እንዲኖ ብዬ መናገርም መግለጽም የማልችል ጦሩን በአየር ላይ በመቀበል አተረፈችኝ ከእርሷ ጋር የመጡ ሁለት ወጣት ወንዶች ደግሞ ፈረሱን ከነጋላቢው ከምድረ ገጽ አጠፉት እኔም ፀሐይ ወዳለበት ቦታ ደረስኩኝ በቦታው ላይ የበሬ ቁርበት ተወጥሯል ዙሪያው በማይነቀል ችንካር እኔም በዚያ ቁርበት ላይ ተንጋልዬ ፀሐይዋን ሞቅ ጀመር ነገር ግን ቁርበቱ የተወጠረው በጥልቁ ጉድጓድ ላይ ነው በጉድጓዱ ውስጥ ብዙ አራዊቶች አሉ ቁርበቱን ለመብላት በሚያጓሩበት ጊዜ ቁርበቱ ይርገበገባል እንጂ አይነቀልም በዚህ መካከል ከሞት ያተረፈችኝና ሁለት ወንዶች መጥተው መጽሐፍ ቅዱስ በመግለጥ ከሙሴ መጽሐፍ አንድ ቃል አነበቡልኝ ምዕራፍና ቁጥሩንም ነገሩኝ እኔም ከእንቅልፌ ነቃው በዚያው ሳምንት ውስጥ ስድስቱንም የሙሴ መጽሐፍት አንብቤ ጨረስኩ ግን በፍጹም ቃሉንም ሆነ ምዕራፉን ቁጥሩንም ላገኝ አልቻልኩኝም እስከዛሬ ድረስ ቃሉ ባይምሮ ያለ ለሰው ግን እንዲህ ነው ብዬ መናገር አልችልም ከዚህ በላይ ከነገርኳችሁ ህልም ጋር ተመሳሳይ ሆነ የዛሬ አመት ግንቦት 27 2012 ዓመተ ምህረት እመቤታችን በግልጽ ያደረገችልኝን ተአምር እነግራችኋለሁ በህይወቴ እጅግ ከባድ ፈተናን አሳልፌያለሁ ግን ፈተናው ይደርስብኝ የነበረው ከራሴ ወገን ነው በቤቴ ውስጥ የመህላ ጸሎት ከቤተሰቦቼ ጋር ዘወትር እናደርጋለን ጸሎቱን ካቋረጥን እንታመማለን ጸሎቱን ካደረግን ግን ሰላም እንሆናለን ጸሎቱ ረጅም የመህላ ጸሎት ነው እኛ ሰላም ስንሆን በእኛ ላይ ተንኮል የሚሰራው ሰው ይታመማል በዚህ አይነት ሁኔታ አንድ አመት ከሰባት ወር ይህ ተንኮለኛ ሰው ያልጋ ቁራኛ ሆነ በመሃል ግን እኛ ደክመን ጸሎቱን ካቋረጥን እርሱ ደና ሆኖ ይፈትነናል አንድ ቀን እመቤታችንን ተማጸንኳት እባክሽን እናቴ ታግዬ እንድጥለው እርጅኝ ስላት በዚሁ ቀን ማንነቱን በህልም ገለጸችልኝና ካሁን በኋላ አሸናፊው አንተ ነህ እኔ ከአንተ ጋር ነኝ አለችኝ ከዚያም ያለብኝ ህመም ቀነሰ
ግንቦት 27 2012 ዓመተ ምህረት ከንጋቱ 11 ሰዓት ሲሆን በተኛሁበት ነፍስ ግቢ ነፍስ ውጪ ሆንኩኝ። እንደምንም ከተኛሁበት ተነስቼ ስቀመጥ በእኔና በቤተሰቦቼ ላይ ተንኮል የሚሰራው ሰው ከአጠገቤ ቆሟል። ስለታማጭል በመያዝ ባንገቴ ላይ በማስገባት ሊያርደኝ ሲል ልጄ ከእንቅልፉ ተነስቶ ይጮሃል። እኔም ደግሞ ተንኮለኛውን ሰው መታገል ከአቅሜ በላይ ሆነብኝ። እናታችን ማርያም ሆይ ሰላም ላንቺ ሁን እያልን ብዬ ጸሎት ስጀምር እርሱ ደግሞ ይህንን እንዳትል አርድሃለሁ ሲለኝ እኔ ካረደኝ የሚረደኝ ብዬ ጸሎቱን በሲቃ ድምፅ መጸለይ ሲጀምር 2003 ዓመተ ምህረት ላይ በህልሜ ያየኋት ብርሃን የለበሰች ውበቷን መግለጽ የማልችለው እመቤታችን ቅድስት ድንግል ማርያም በአካል ተገኝታ ከእርሷ ጋር ያሉት ወጣት ወንዶች ደግሞ ማጭዱንና ሰውየውን ከምድረ ገጽ አጠፉት። የሚያለቅሰው የሶስት ዓመት ልጅን ሳባብል እርሱም ድርጊቱን ሙሉ ለሙሉ እንዳየው ነገረኝ። ወዲያው ሰውየው መሞቱን ውስጤ ተረድቶት ባለቤቴን ስጠይቃት እንዲህ አይነት ልማየሁኝ እኮ ስላት፣ አዎ እኔም አይቻለሁ ሰውየው ሞቷል አለችኝ። የሰውየውን ቤት ለማየት ከግቢ ወደ ውጪ ስወጣ ሰውየው ሞቶ ሰፈሩ ለቅሶ ሆኗል። ቃል ገብታ ቃሏን ጠብቃ ከሞት ያተረፈችኝ ድንግል ማርያም ስሟ ይክበር ይመስገን። ክብር ለመድኃኔዓለም፣ ክብር ለእናቱ ለቅድስት ድንግል ማርያም ይሁንልኝ። ኢትዮጵያ ሀገራችን ፀሐይ ወጥቶላታል። ልጆቿን በደስታ ፀሐይዋን ይሞቃሉ። ንጉሠ ነገሥት ንጉሥ ቴዎድሮስና ፀሐዩ ጳጳስ ደርሰውላታል፣ መጥተውላታል። አሕዛብ ነገሥታት ሊበሏት ቢቋምጡም በቅዱሳን ጸሎት ስለተከበበች ጠላቶቿ በጉድጓድ አፈር ይመለስባቸዋል። ለአንዴና ለመጨረሻ ጊዜም ከምድረ ገጽ እግዚአብሔር አምላካችን ያስወግዳቸዋል። እግዚአብሔር የቀባውን ብቻ በምድር ላይ ያነግሳል። ሌላው ደግሞ በ2011 ዓመተ ምህረት ነው። በየካቲት ወር አንድ ወንድሜ ጻድቃኔ ማርያም ጉዞ ደርሶ ሲመለስ ኢትዮጵያ የዓለም ብርሃን አባቶቻችንን መጽሐፍ በስልኩ ላይ ይዞ ይመጣና ይሰጠኛል። ወዲያው በወረቀቱ ላይ ፕሪንት በማድረግ ማንበብ ጀመርኩኝ። እንከን ላውጣለት ከአቅሜ በላይ ሆነ። የምኖርበት መንደር ውስጥ የእስላሞች መስጊድ በበሬ ላይ ነው። ሁሌም ከመስጊድ ከመጮኋቸው 15 ደቂቃ በፊት የቤቴ ግድግዳ ይቀጠቀጥብኛል። የሚቀጠቀጠው በእርኩሳን መናፍስት የእርኩሰት ሥራ ነው። ከዕለታት በአንድ ቀን ጸሎት ቤት በመግባት ኢትዮጵያ የዓለም ብርሃን መጽሐፍት እያነበብኩን መቀጥቀጡን ጀመረ። እኔም በዚህ ሰዓት እውነት ይህ ቃል የሰፈረበት መጽሐፍ በእግዚአብሔር መሪነት በቅዱሳን አባቶች ታዛዥነት ተጽፎ ከሆነ ይህንን ድርጊት ያስቆምልኝ ስል ጠየቅኩኝ። በዚያው ደቂቃ ውስጥ መጽሐፉ ላይ የተጻፉት ጽሑፎች ሰማያዊ ብርሃን መብራት ጀመሩ። ራሴን አላመንኩኝም። ዓይኔን አሽቼ እንደገና ማየት ስጀምር ወረቀቱ ነጭ ነው፣ ጽሑፉ ጥቁር ነበረ። ነገር ግን ጽሑፉ ሰማያዊ ብርሃን በመሆን ይበራል። ለሶስተኛ ጊዜ ስመለከት ጽሑፉ እንዳለ የቤቱን ግድግዳ በሰማያዊ ብርሃን አደመቀው። እግዚአብሔር አምላካችን የተመሰገነ ይሁን። ለእኔ ለማልጠቅመው ለማልረባው ኃጢአተኛ እንዲህ አድርጎልኛልና። ከአዲስ አበባ ወደ ጅሩ ቤተ ክርስቲያን ለመስራት ስንጓዝ አንድ እናት ስለ ኢትዮጵያ የዓለም ብርሃን ንገረኝ ሲሉ በጉዟችን የማውቀውን ሁሉ ነገርኳቸው። የምንሰራው ቤተ ክርስቲያን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። የምናገለግለው በነፃ ጉልበት ሲሆን የምንሰራው ደግሞ እኚህ እናት ከህዝብ በሚለምኑት ገንዘብ ነው። የካቲት 22 ቀን 2012 ዓመተ ምህረት ቀኑ እሁድ ነው። ከምሽቱ 2 ሰዓት ረጅም የምህላ ጸሎት ካደረግን በኋላ የሰማይ ከዋክብት የመሰሉ እጅግ በከፍተኛ ብርሃን ወደ ምድር በመውረድ የቤተ ክርስቲያኑን የግብር ቤት በመክፈት ወደ ውስጥ ገብተው የውስጥ ስርዓቱን ሲያከናውኑ ቆይተው አዲስ እየሰራን ባለነው ቤተ መቅደስ ዙሪያ በመዞር በማጠንት ማጠን ጀመሩ። በዚህ ሰዓት ሙሉ የቤተ ክርስቲያኑ ግቢ በብርሃን ደመቀ።
በሰው አምሳል የሚንቀሳቀሱ ከዋክብት ተሞልቷል። አጥነው ከጨረሱ በኋላ በሴቶች መግቢያ በር በኩል የብርሃን አትሮንስ ተዘርግቶ መጽሐፍ ተነበበ። በዚህ ሰዓት በቦታው የነበርነው ሰራተኞች ሙሉ በሙሉ ድርጊቱን እናያለን፣ ግን ድምፁን አንሰማም። ድምፁ እየሰሙ ይነግሩን የነበሩት እኚህ እናት ናቸው። የተነበበው ቃል በሕዝቅኤል 9 እና በሕዝቅኤል 34 ላይ ያለው የእግዚአብሔር አምላካችን ኃይለ ቃል ነው። በዚያም ሰው በሠራው ሥራ ሁሉ ተመዝኗል፣ የእግዚአብሔር የፍርድ ቀን ቀርቧል፣ ከባድ ጥፋትና ጥረጋ ይሆናል። ልጆችን በማምጣትሽ ደስ ብሎኛል። ነገር ግን ይህንንም አይተው ሰምተውም ነገ መልሰው ያው ናቸው። እኔ ልጆችን እወዳቸዋለሁ፣ ለእናንተ ስል እንባዬ አልቆ ደም እያነባሁ ነው። እስከ ዛሬ ድረስ ያቆያችሁ በቅዱሳን ጸሎትና ልመና ነው። ጊዜው አልቋል። ልጄ ወዳጄ ከሰው ልጆች ኃጢአት የተነሳ ልለምን አለኝ። ያለ ንስሐ የምታከማችሁት ሀብትና ንብረት አይኖራችሁ፣ ብትችሉ ነፍሳችሁን አትርፉ፣ ራሳችሁን አድሉ ብላ ነግራኛለች እመቤታችን ቅድስት ድንግል ማርያም ብለው የሰሙትን ሲነግሩን በቦታው ላይ እኚህ ነገሮች በገሃር ታዩ። የእሳት ማረሻ፣ የእሳት ሰፌድ፣ የእሳት መንሽ፣ የእሳት ወንፊት፣ የእሳት ጅራፍና የእሳት መቆጫ። የእሳት ማረሻ ለምንድን ነው ብለን እኚህን እናት ስንጠይቃቸው የእሳት ማረሻ ላለመውለድ የወሊድ መከላከያ ለሚጠቀሙ እንዲሁ የሚያስወርዱ ሴቶችና የድርጊቱ ተባባሪ ለሆኑ ዶክተሮች ነው። የወለዱትን ክርስትና ሳያነሱ ግንኙነትን ለሚፈጽሙ ቤተሰቦች ነው። በሌላ በኩል ደግሞ ለሚኳኳሉ፣ ለሚዘሙቱ፣ አግባብ ያልሆነ አልባስ ለሚለብሱ ነው አሉ። የእሳት ሰፌድ፣ የእሳት መንሽ፣ የእሳት ወንፊትስ ስንላቸው የጻድቃንና የቅዱሳን መለያ ነው ይሉናል። የእሳት ጅራፍ የእግዚአብሔርን ቤተ መቅደስ ላረከሱ፣ ላቆሸሹ እንዲሁም ሰርጎ ገብ ለሆኑ ኢያማንያን ከቤቱ የሚወገዱበት ነው ይሉናል። የእሳት መቆጫ ስንላቸው ለሰንበት ክብር የሌላቸውና ቡናን በመጠጣት ቤቱን ያረከሱ፣ የሚቀጠቀጡበት፣ የሚገረፉበት፣ ከቤቱ የሚባረሩበት መሆኑ ተነገረን። የነበርንበት ቤት በለቅሶ ተሞላ። እኚህ እናት ቀን የተነጋገርነው በምሽት እንደ ፊልም አብረን ተመለከት ነው። ሰላም እግዚአብሔር ከእናንተ ጋር ይሁን። እመቤታችን ቅድስት ድንግል ማርያም አትለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ወልደ መድኅን ነኝ ከትጉሃን መማክርቶች አንዱ ከፉሪ። Thank you.